የሚያዙትን ራሳቸውን እየነቀነቁ ይሰልቡት ነበረ። ቤተ መቅደስን የምታፈርሰው በሶስተኛው ቀን የምታነጸው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅ ስትሆን እስቲ ከመስቀል ውረድ ይሉት ነበረ። እንዲህም የካህናት አለቆችና ከጻፎችና ከሽማግሌዎች ጋር ይዘብቱበት ነበር። ይህም እያሉ ሌላውን ያድናል፣ ራሱም ግን ማዳን አይችልም። የእስራኤል ንጉሥ ከሆነ እንግዲህ አሁን ከመስቀሉ ይውረድና አይተን እንመንበት። በእግዚአብሔር ከታመነው ይወደው እንደሆነ እንሆ አሁን ያድነው፣ እኔ የእግዚአብሔር ልጅ ነኝ ይላልና። ከእርሱ ጋር የተሰቀሉ ወንበዴዎችም እንዲህ እያሽሟጥጡት ነበረ። ከስድስት ሰዓት ጀምሮ እስከ ዘጠኝ ሰዓት ዓለም ሁሉ ጨለማ ሆነ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማርቆስ እንደሰፈረው ምዕራፍ 15 ከቁጥር 16 እስከ 33 ወታደሮችን ወደ ግቢ ውስጥ ወደ ፍርድ መቀበያ አቀቡ። አለቆቹን፣ ጭፍሮች ሁሉ ጠሩ። ነጭ ሐርን አለበሱት። የሸዋችንም ወንጉነው በራስ ላይ ደፉበትና ተጠባበቱበት። የአይሁድ ንጉሥ ሆይ ሰላምታ ይገባል ይሉት ነበር። ራሱን በዘንግ ይመቱት፣ ይተፉበት፣ ተንበርክከውም ይሰግዱለት ነበር። በተዘባበቱበትም ጊዜ ያንን ነጩን ሐር ገፈፉና ልብሱን አልብሰው ወደሚሰቅሉበት ቦታ ወሰዱት። መስቀሉንም ይሸከም ዘንድ የቀሬና ሰው የሆነ ከመንገደኞችም አንድ ስምዖን የሚባል መንገድ ኃላፊ ከበራ ሲመለስ ያዙት። እሱም የአለስክንድሮስና የሮፍስ አባት ነው። ትርጓሜው የራስ ቀን ወደሚሉት ወደ ጎልጎታ ስፍራ ወሰዱት። ከቅቤ ጋር የተቀላቀለ ወይን ጠጣ ሰጡት። መጠጣትን እንቢ አለ። እሱንም ሰቀሉና በልብሶቹ ላይ ዕጣ ተጣጥለው እንደ ድርሻቸው ተካፈሉ። ሲሰቅሉትም ሶስት ሰዓት ነበረ። የበደሉ ደብዳቤም የአይሁድ ንጉሥ ነው ይል ነበር። ከእርሱ ጋር አንዱን በቀኙ አንዱን በግራው ሁለቱ መሪዎችን ሰቀሉ። መጽሐፍ ከአመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉት ነበር፣ አቡ የቤተ መቅደስን አፍርሶ በሶስተኛው ቀን የሚሠራው ራስህን አድን፣ ከመስቀልም ውረድ። እንዲሁም የካህናት አለቆችና ጻፎች ይዘብቱበት ነበር። ሌላውን የሚያድን ራሱን ግን ማዳን የማይችል ይሉትን ነበር። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀሉ ይውረድና አይተን እንመንበት ይሉ ነበር። አብረውት የተሰቀሉትም ያሽሟጥጡት ነበር። ቀትርም በሆነ ጊዜ በፀሐይ ጨለመ። ዓለምም ሁሉ እስከ ዘጠኝ ሰዓት ድረስ ጨለማ ሆነ።
ክርስቶስን ንጉሳችሁ የሰርገንስቀለውን አላችሁ። የካህናት አለቆችም ከቀሳረ በቀር ንጉሥ የለን ብለው መለሱ። ከዚህ በኋላ ሊሰርጉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባል ቦታ ወሰዱ። የሰቀሉበትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋራም አንዱን ወዲህ አንዱን ወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በመካከላቸው ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሥ ናቸው የናዝሬት ኢየሱስ ነው ይል ነበር። ይችንም መጽሐፍ ከአይሁድ ያነቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሑፈቱም በዕብራይስጥ ሮማይስጥ በጽር ነበረ። የካህናት አለቆችም ጲላጦስን እርሱ ራሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለው እንዴት ትጽፋለህ አሉ። ጲላጦስም የጻፉትን ጻፍኩ ብሎ መለሰ። ጭፍሮች ግን ጌታ ኢየሱስን በመሰቀሉት ጊዜ ልብሱን ወስደው እያንዳንዱ አራት ክፍል አደረጉት። ስፌት የለበሰ ስረ ወጥ የሆነ ቀሚሱን አንድ ወገን አደረጉ። እርስ በርሳቸው ዕጣ እንታጣልና ለደረሰው ይድረሰው እንጂ አንቅደደው ተባሉ። ልብሶቹን ለራሳቸው ተካፈሉ። ልብሶችን ለራሳቸው ተካፈሉ። በቀሚሴም ላይ ዕጣ ተጣጣሉ። ያለውን የመጽሐፍ ቃል ይደርስ ዘንድ ጭፍሮች እንዲህ አደረጉ። በጌታ ኢየሱስ በመስቀሉ አጠገብ የእናቱ እህት የቀርባያት ማርያም እና ማርያም መግደላዊት ቁመው ነበር። ጌታ ኢየሱስ እናቱን የሚወደውን ደቀ መዝሙር ቁሞ ባያቸው ጊዜ እናቱን አንቺ ሆይ እንሆ ልጅ አላት። ያ ደቀ መዝሙርም ደግሞ እናት እነዋት አለ። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። የስድስቱ ሰዓት ተቀልቦ ለኢየሱስ በማይከለ ክሌታ ጊዜ ስድስት